ሰላም ጤና ይስትልኝ ክብራትና ክብራን አድማጅ ተመልካቾቻችን የፋይስጂ ቤተሰቦች እንደምናላችሁ አለን የዕለቱን የምንዛሬ መረጃ ጀላችሁ ቀርብ ያለው በብላክ ማርኬት ስንት ይመነዘራል እንዲሁም በንግድ ባንክ እና በግል ባንኮች ከፍተኛ ስንት እየተመነዘረ ነው የነዚህ እንመለከታለን እስከ መጨረሻ አብራችሁን ቆዩ ለቻናላችን አዲስ ከሆናችሁ ሰብስክራይብ አድርጎ ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡ ቀጥታ ወደ መረጃ ሳልፍ በብላክ ማርኬት በዛሬ ሁለት አንድ የአሜሪካን ዶላር አንድ መቶ ሀያ አምስት ብር ከዜሮ አንድ ሳንቲም እየተመነዘረ ሲሆን በባንኮች ደግሞ በንግድ ባንክ አንድ መቶ ስምንት ብር ከዜሮ ሰባት ከፍተኛ ወጋ ግን ባንክ መቶ ብር ከዜሮ አንድ ሳንቲም እየመነዘረ ይገኛል በዛሬ ዩሮ ነው አንድ ዩሮ በብላክ ማርኬት በጥቁር ከበያ አንድ መቶ ብር ከዘጠና ሁለት ሳንቲም እየተመነዘረ ሲሆን እንዲሁም በባንክ ደግሞ አንድ መቶ አስራ ዘጠኝ ብር ኢትዮጵያ ንግድ ባንክ ሲሆን ከፍተኛ ወጋ ግን ባንክ 126 ብር 44 ሳንቲም እየመነዘረ ይገኛል ሌላ ሶስተኛ ስዊስ ፍራንክ ሲሆን አንድ ስዊስ ፍራንክ በጥቁር ገበያ በብላክ ማርኬቱ 146 ብር 2 ሳንቲም ነው እየተመነዘረ የሚገኘው በባንክ ደግሞ አንድ መቶ ሀያ ስድስት ብር ከሰባ አምስት ሳንቲም በኢትዮጵያ ንግድ ባንክ የተመነዘረ ይሆን ከፍተኛ አንድ ብር ሳንቲም እየተመነዘረ ይገኛል ሌላው ካናዳ ዶላር ነው ካናዳ ዶላር በጥቁር ገበያ በብላክ ማርኬቱ ዘጠና ሁለት ብር ከአስራ ሶስት ሳንቲም ነው እየተመነዘረ የሚገኘው እሱም በባንክ በኢትዮጵያ ንግድ ባንክ ሰባ ብር እየተመነዘረ ሲሆን ከፍተኛ ሰማኒያ ሁለት ብር ከሀምሳ ሳንቲም ነው እየተመነዘረ የሚገኘው ማለት ነው ሌላው አውስትራሊያን ዶላር ነው አንድ አውስትራሊያን ዶላር በጥቁር ገበያ በብላክ ማርኬቱ በዛሬ 283 ብር ከ67 ሳንቲም ሲሆን እየተመነዘረ የሚገኘው እንዲሁም በባንክ ደግሞ በኢትዮጵያ ንግድ ባንክ 72 ብር ከ33 ሳንቲም እየተመነዘረ ነው ከፍተኛ በግል ባንክ ወደ 74 ብር ከ97 ሳንቲም ነው ከፍተኛ እየተመነዘረ የሚገኘው ሌላው የቻይና ዮሐን ሲሆን አንድ የቻይና ዮሐን በብላክ ማርኬት 17 ብር ከ57 ሳንቲም ነው እየተመነዘረ የሚገኘው እንዲሁም እሱም ደግሞ በባንክ 15 ብር ከ18 ሳንቲም በኢትዮጵያ ንግድ ባንክ የመነዘረ ይገኛል ከፍተኛ ወጋግን ባንክ አስራ አምስት ብር ከሰባ ሶስት ሳንቲም ነው እየተመነዘረ የሚገኘው ሌላው ፓውንድ ነው የእንግሊዝ ፓውንድ በብላክ ማርኬት በጥቁር ገበያ አንድ መቶ ስልሳ ሶስት ብር ከሰላሳ ሶስት ሳንቲም ነው እየተመነዘረ የሚገኘው እንዲሁም በባንክ ደግሞ አንድ መቶ አርባ አንድ ብር ሳንቲም ሲሆን ከፍተኛ የግል ባንክ አንድ መቶ አርባ ብር ከአስራ ስምንት ሳንቲም ነው እየተመነዘረ የሚገኘው ሌላ ክሮን ነው አንድ ክሮን በብላክ ማርኬት አስራ ብር ከዜሮ ስድስት የተመነዘረ ሲሆን እንዲሁም በባንክ ደግሞ አስር ብር 42 ሳንቲም በኢትዮጵያ ንግድ ባንክ የተመነዘረ ነው ከፍተኛ 10 ብር ከ80 ሳንቲም ወጋገን ባንክ እየመነዘረ ይገኛል ማለት ነው ሌላው የኪዩ ዲናር ነው አንድ የኪዩ ዲናር በጥቁር ገበያ በብላክ ማርኬቱ 3 49 ብር ከ55 ሳንቲም የተመነዘረ ሲሆን በንግድ ባንክ 353 ብር ከ71 ሳንቲም ነው እየተመነዘረ የሚገኘው እንዲሁም በግል ባንክ ደግሞ ከፍተኛ 366 ብር ከ61 ሳንቲም ነው እየተመነዘረ የሚገኘው ሌላው የዱባይ ድርሃም ሲሆን አንድ የዱባይ ድርሃም በብላክ ማርኬቱ 34 ብር እየተመነዘረ ሲሆን በባንኮች ደግሞ በንግድ ባንክ 29 ብር ከ42 እየተመነዘነ ነው ከፍተኛ 30 ብር ከ 5 ሳንቲም ወጋገን ባንክ እየመነዘረ ይገኛል ሌላው የሰውዲ ሪያል ነው አንድ የሰውዲ ሪያል በብላክ ማርኬቱ በህትኩር ገበያው 3 33 ብር ከ36 ሳንቲም እየተመነዘረ ሲሆን እንዲሁም በባንክ ደግሞ 28 ብር ከ80 ሳንቲም በንግድ ባንክ እየተመነዘረ ነው ከፍተኛ ወጋገን ባንክ 29 ብር ከ85 ሳንቲም ነው እየተመነዘረ የሚገኘው ሌላው ኳታር ሪያል ነው አንድ ኳታር 34 ብር እየተመነዘረ ሲሆን በብላክ ማርኬቱ ሌላው ደግሞ ኦማን ሪያል ነው አንድ ኦማን በብላክ ማርኬት 324 ብር ከ83 ሳንቲም ነው እየተመነዘረ የሚገኘው በባንክ ደግሞ አንድ ኦማን ሪያል 280 ከ83 ሳንቲ ሲሆን ከፍተኛ 291 ብር ከ 7 ሳንቲ በግል ባንክ እየተመነዘረ ይገኛል ሌላው ጆርዳን ዲናር ነው አንድ ጆርዳን ዲናር በብላክ ማርኬት በጥቁር ገበያ 176 ብር ከ50 ሳንቲም ነው እየተመነዘረ የሚገኘው በባንክ ደግሞ 152 ብር ከ45 ሳንቲ በኢትዮጵያ ንግድ ባንክ እየተመነዘረ ሲሆን ከፍተኛ ወጋገን ባንክ 158 ብር ከ 1 ሳንቲም ነው እየመነዘረ የሚገኘው ሌላው ባህሬን ዲናር ሲሆን አንድ ባህሬን ዲናር 332 ብር ከ12 ሳንቲም ነው በብላክ ማርኬቱ በጥቁር ገበያው እየተመነዘረ የሚገኘው በባንክ ሲሆን ደግሞ 286 ብር ከ75 የኢትዮጵያ ንግድ ባንክ ነው እየመነዘረ የሚገኘው በወጋገን ባንክ የግል ባንኮች ደግሞ 297 ብር ከ21 ሳንቲም እየመነዘሩ ይገኛሉ ማለት ነው ሌላው የቱርክ ሊሬ ነው አንድ የቱርክ ሊሬ በብላክ ማርኬት 3 ብር ከ67 ሳንቲም እየተመነዘረ ሲሆን በባንክ ደግሞ ሶስት ብር ከአስራ ስምንት እየተመነዘረ ነው ከፍተኛ ሶስት ብር ከ29 ሳንቲም ነው እየተመነዘረ የሚገኘው ሌላው የግብፅ ፓውንድ ነው አንድ የግብፅ ፓውንድ በብላክ ማርኬቱ ሁለት ብር ከሀምሳ ስድስት ሳንቲም ነው እየተመነዘረ የሚገኘው በባንክ ደግሞ ሁለት ብር ከሀያ 23 ሳንቲም እየተመነዘረ ሲሆን በንግድ ባንክ ከፍተኛ ወጋገን ባንክ ሁለት ብር ከሰላሳ ሁለት ሳንቲም ነው እየመነዘረ የሚገኘው ማለት ነው ሌላው ኢንዲያን ሩፒ ነው አንድ ኢንዲያን ሩፒ በብላክ ማርኬቱ አንድ ብር ከ48 ሳንቲም ሲሆን በባንክ ደግሞ አንድ ብር ከ29 ሳንቲም ነው እየተመነዘረ የሚገኘው ከፍተኛ አንድ ብር ከ33 ሳንቲም በባንኮች እየተመነዘረ ይገኛል ሌላው ፓኪስታን ሩፒ ሲሆን አንድ ፓኪስታን ሩፒ በብላክ ማርኬቱ 0.44 ሳንቲም ነው በባንክ ደግሞ 0.39 ሳንቲም ነው እየተመነዘረ የሚገኘው አንድ ኖሮ የክሮን 14 ብር 9 ብር ከ12 ሳንቲም እየተመነዘረ ሲሆን አንድ ዳንሽ ክኖር 14 ብር ከ98 እየተመነዘረ ይገኛል አንድ ጅቡቲ ፍራንክ 0.68 ሳንቲም እየተመነዘረ ሲሆን አንድ የጃፓንያን 0.7 ሳንቲም ነው እየተመነዘረ የሚገኘው አንድ ሳውዝ አፍሪካ ራንድ 6 ብር ከ05 ሳንቲም እየተመነዘረ ይገኛል አንድ ኬንያ ሽልንግ 84 ሳንቲም ነው እየተመነዘረ የሚገኘው ለዛሬ ያስኮላችሁ መረጃ ይህን ይመስላል እንደተመቸ ተስፋ አድርጋለሁ ቪዲዮን ላይክ ሼር ሰብስክራይብ ማድረግ አትርሱ በላይ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወረመቱላ